ያብይን ታክሲ ተከትዬ ባለ ታክሲው አብይ ውድ ያሳሚዳ ታዳሚዎቻችን አብራችሁን ቆዩ ታክሲ አጉል ጨለማ ቦታ ወረዷቸው የሚነጫነጩ ብዙ ሰዎች መንገድን ሞልተውታል ሁሉም እኩል የሚያወሩ ሁሉም የሚጮሁ የሚያዳምጥ የሌለበት ተስፋ ያጣ የሚመስል ጭር ያለ ጎዳና በድንገት ከወደ ላይ አንዲት ሚኒባስ ስትመጣ አዩና ገና ሳትቆም ጭቅጭቁን ትተው መጋፋት ጀመሩ ታክሲዋ አጠገባቸው ስትቆም ባዶ ነበረች በሩን ለመክፈት ሲታገሉ ሊገለብጧት ደረሱ ሹፌሩ በግርምት ወርዶ ዞረና በሩን ከፈተ አትጋፉ ለሁላችሁም ይበቃል ባዶ ነው አላቸው ከፊት ያሉት ሰውዬ ወንበር ለመያዝ ነው ትግሉ አሉት አይ በሰላም መድረስ አይበልጥም ቀድማ ገብታ ያዘችው ሴትዮ በችኮላ ሹፌሩ ምክሩን ትተህ ለምን ወደ ስራ አትሄድም ቶሎ ንዳ መቹልም ሰው ገባ ቆይ ሁሉንም ላስገባቸው ያንተ አይነት ጃኬት የለበሱትን አስቀድማ ያስገብተ ደና ደና ቦታ ካዚ ያስገበዋላ ግቡ ብለህ ትቀልድብናለህ ውጭ የቆመው ጎረምሳ አንባረቀ ችግር የለም ይበቃል ቢያንስ ታክሲ እስከምታገኙበት ቦታ ላድርሳችሁ እንደምንም ወንበር ያዛችሁ ጠጋ ጠጋ በሉላቸው አለ ሹፌሩ አልጠጋም ቀድሜ ያስኩት እኔ ነኝ ወንበሬን ማንም እንዳይመጣብኝ ከጋቢናው ጀርባ የተቀመጠ ወፈር ያለው ወጠምሻ አጉረጠረጠ ችግር የለም አመላችሁ እንጂ እኮ አካላችሁ ደቃቃ ነው ይበቃችኋል ቦታ ሳይቸግረን አመል እያጋፋን እንኳን ያካሄዱ አቋቋሙ ጠፋን ብሏል እያሉ ፈንገስ ሰውዬ መተረቱን ትተ ለምን አርፈህ መኪናውን አትነደውም ችኩል ፊት ያላት ሴትዮ ጮኸች ሰው ማስገባትም እኮ የመንዳቱ አንድ አካል ነው ሹፌሩ በርጋታ መለሰላት ለምን ረዳት አትቀጥርም ሁሉን ነገር ብቻን መጠቅለል ክፉ በሽታ ነው ወጠምሻው አሽሟጠጠ ረዳትማ ብዙ ነበረኝ አንዳንዱ ጥቅመኛ አንዳንዱ ሌባ አንዳንዱ ወላዋይ አንዳንዱ ዳገት ላይ ካልወረድኩ ብሎ የሚያስቸግር አንዳንዱ የሌላ ታክሲ ድራቢ ረዳት የሆነ ሌላው እንቅልፋም የሆነ ተቸግሬ ነው ከቻላችሁ ሂሳብ እናንተ ሰብስቡልኝ ብሎ ሹፌሩ የሚኒባሱን በር ከውጪ ዘግቶ ዞሮ ገባ ጉዞ ተጀመረ ጥቂት እንደተጓዙ ጭቅጭቅ ከጀርባው ተሰማው ዞር ብሎ ጠየቀ ምን ሆናችሁ ልጅግሩ ሂሳብ አምጡ ስላቸው እምቢ እያሉ ነው ለምን ማን ብር ሰብሳቢ ማን ተሰብሳቢ ወጠምሻው ኮስተር ብሎ ካንተ በፊት ለነበረው ታክሲ ከፍያለሁ ድጋሚ አልከፍልም አሮጊቷ በማስፈራራት እኛ ከጀርባ ያለነው ብቻ ነን የምንከፍለው ሌሎቹ ሲከፍሉ ነው የምንከፍለው ጎረምሳው ከጀርባ እንደውም አውርደኝ በሌላ ታክሲ ሄዳለሁ ቀጫጫዋ ሴትዮ አንድ ከፋይ ለሁሉም ተሳፋሪ አንድ ተሳፋሪ ለሁሉም ከፋይ ጸጉሩ ገባ ያለው ጎልማሳ እንደውም የመክፈያውን ታሪፍ የሰራ ነው እየሰራሁት እኔ ነኝ ጉረኛው ከጋቢና ጮኸ ሹፌሩ መኪናውን አቀዝቅዞ ዞር አለና ይሄ የሚያጣላ አይደለም በእኔ ታክሲ እስካላችሁ ለጊዜው በእኔ ህግ ስር ነው የምትተዳደሩት መብራት እስካለበትና ታክሲ እስከምታገኙበት እስከ ድልድዩ ልውሰዳችሁና እዛ መርጣችሁ ትሳፈራላችሁ ታክሲው በውሃ ስለማይሰራ እዛ የሚያደርሰንን በእኔ ተመን ክፈሉ መውረድ አይታሰብም ከመነሻው መጫን ስችል ለእናንተ ብዬ ነው ከመሃል ላይ ጫንኳችሁ ብንተሳሰብ ይሻላል አንተ ሹፌር አይደለህ ለምን እየዞርክ ታወራለህ ከሁሉም ጋር ለምን አርፋት ነደው መኪናውን ነዝናዛዋ ሴትዮ አቋረጠችው ታክሲው በጭቅጭቅ እየታመሰ እንዴት ሐሳቤን ሰብስቤ እንዳለው በዚያ ላይ ስትፋተጉ መሪ ይዞርብኛል ከውጭ ያሉት መኪኖች ቢገጩኝስ መጀመሪያውኑ ያንተ ጥፋት ነው መርጠ መጫን ነበረብ በየመንገዱ እየለቃቀምክ ከውጭ ያለ ገደብ አስገብተ ጎዳና ተዳዳሪውን ሁሉ ጭነ ነው የምታስበጠብጠን መሀል ላይ ያለችው ቀበጥ ቀጠለች ሚኒባስ እንጂ ራይድ አይደለም ያስኩት መርጬ አልጭንም መሄድ የፈለገ ሁሉ መብቱ ነው ግን በስነ ስርዓት የጎዳናና የውጭ አመል ከታክሲ ውጪ እንጂ ውስጥ አይቻልም እንደውም እናውቃለን ተሳፋሪ እንደነበርክ እናውቃለን ድሮ አብረው የተሳፈሩትን ብቻ ለማድረስ ነው አመጣጠህ ለሌሎቻችን ግድ የለህም አሮጊቷ አስፈራሩ ሹፌሩ በመሰልቸት ዞሮ መንዳት ቀጠለ መስቀለኛው ጋር ደረሱ ሹፌር በግሮሰሪው በኩል በስተግራ ሂድልኝ በሱ ጋር ነው የሚቀርበኝ
ልጅ ግሩ ጮኸ። እሺ አለ ሹፌሩ። እንዴ እኔ በጉልት በኩል በቀኝ እንሄዳለን ብለ አይደል ጫንከኝ? ድሮም ሹፌሮች ስትባሉ ሌቦች ናችሁ። ቀበጧ ልጅ አማረረች። በሁለቱም እንዳትሄድ በቀጥታው ስላልክ ነው የተሳፈር ነው አረፈ በመሐሊድ ወጠምሻው አጉረጠረጠ። ሹፌሩ መኪናውን አቀዘቀዘና ዞረ። እኔ ድልድዩ ጋር አደርሳችኋለሁ ነው ያልኩት። በዚህ ሄዳለሁ በዚህ አላልኩም። ደግሞ ማንም እዛዛን ደርስ ስለማይወርድ ቤትስ ብንሄድ ምን ችግር አለው? ዋናው መድረሻው ነው መንገዱ አይደለም። እመኑኝ አደርሳችኋለሁ። በሁላችሁም በር ላልፍ ግን አልችልም። አማካኝ ቦታ ላይ ነው የቆመው። አረ ሹፌር ዝም ብለህ እየዞርክ አታውራ፣ አርፈን ዳ መኪናውን። ነዝናዛዋ ሴትዮ አሁንም ትችቷን ልታቆም አልቻለችም። ምኑን አረፍኩት? ዝም ብላቸው እኮ ታክሲውን ሊገለብጡት ነው። እንደውም አውርደኝ፣ ጊዜ አብቅቷል፣ ድልድዩን አልፈነዋል። ከጀርባ ያሉት ሽማግሌ አንባረቁ። አሁን አውርደን፣ ቀጠለች ቀበጧ። መልሰኝ ወደ ኋላ፣ ጥሎኝ ሄዶ ታክሲ ይሻለኝ ነበር። ወጠም ሰው በንዴት ጮኸ። ለምን መስኮት ከፍተን ከውጭ ያሉት መኪናዎች መኪናችንን ገጭተው እንዲያስቆሙትና እንዲያወርዱን አንጮህም? ስልክ የሚጎረጉረው ጎረምሳ መስኮቱን ሊከፍት ታገለ። ለምን ግን ህዝቡን እየዞርክ እያዋራህ አታረጋጋም? ንቀት ነው? ለነገሩ ያንተ እጅ አለበት ለመበጥበጡ። አትዙር ስትል የነበረችው ነገረኛ ሴት አንባረቀች። ሹፌሩ መስኮቶቹ እንደማይከፈቱ ስለሚያውቅ አይኖቹን ወደ መንገዱ አዙሮ የመኪናውን ቴፕ ሙዚቃ ከፍቶ በፈገግታ መንገዱን ቀጠለ። የተከፈተው የቴፕ ሬዲዮ አንድ ሙዚቃ እያጫወተ ነው። ዳገቱ ላይ አቱዛል ጉልበቴ፣ የተራራው ጫፍ ፍቅርና ትርስቴ። ውድ የአሳሜዳ ታዳሚዎቻችን አሳሜዳችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን ለአዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።